ጤናስጥልን ከዋዜማ ከ8ኛ ወለሊት ሰኞን መሰናዶ እየተከታተላችሁ ትገኛላችሁ። በወቅታዊ ጉዳዮች ላይ ያወራን እንገኛለን። የዛሬው ትኩረታችን የኢትዮጵያ ሚዲያ ወቅታዊ ፈተናዎች ላይ ነው። እንግዶቼ ጋዜጠኛ ሳምሶን ብራኑ እንዲሁም የሰባዊ መብት ተሟጋች ያሬድ ኃይለ ማርያም ናቸው። ከቅርብ ጊዜ ወዲህ እንግዲህ በርካታ ግጭቶች በሀገራችን ስላሉ ጋዜጠኞች ግጭቶችን የመዘገብ ጣፋንታ ወይም ደግሞ ፈተና አለባቸው። ስለዚህ የትኞቹን ግጭቶች እንዴት አድርገን ነው የምንዘግበው የሚለው ጋዜጠኞች በቅርብ ጊዜ ውስጥ እየተፈተኑበት ካለው ነገር አንዱ ይመስለኛልና እስኪ አንተ እንደ አንድ ጋዜጠኞችን እንደሚያሰማራ ወይም ከጋዜጠኞች ጋር የቀን ተቀን የስራ ግንኙነት እንዳለው ጋዜጠኛ እንዴት ነው እነዚህ አይነት ችግሮችን እንደ ኤዲቶሪያል የምትወጡት? እንደው ግልጹ ነገርን ካልከኝ ኮንፍሊክት ሪፖርቲንግ በትክክል የሚሰራ ሚዲያ ኢትዮጵያ ውስጥ በአሁን ሰዓት ያለ አይመስለኝም። እኔም እስካሁን እንግዲህ ባየሁት እንደው ብቅ ብቅ የሚሉ አንዳንድ በራሳቸው ኢኒሽቲቭ እንደውም ዲጂታል ሚዲያው ላይ ያዩዋቸው አሉ። እሱም ከነ ችግሩ ያለው ባያዝ ሴንሴሽናላይዝድ የሆነ ሪፖርቲንጉ ምኑ ምኑ እንዳለ ሆኖ እንደው በዛ አካባቢ ይሻላል እንጂ በተለይ እኔ በማየው በራሴ ኦብዘርቬሽን ኮንፍሊክት ሪፖርቲንግ ላይ በጣም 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 ደካሞች ነን። በደንብ አንሰራ። ነገር ግን ወደዛ ያስኬደን ነገር ምንድን ነው ፋክተሮቹ ብለን በምታይበት ጊዜ መጀመሪያ ብለን የማደርገው ራሳችን እንደ ጋዜጠኞች በትክክል ስራችን እየሰራን አይመስለኝም። ኢኒሽቲቭ ይሄ ዴት ልበል የተለመደው ታይፕ ኦፍ ጆርናሊዝም ኢትዮጵያ ውስጥ ዴስክ ጆርናሊዝም ቁጭ ብሎ ዴስክ ላይ ሶርስህን ቀስ በቀስ ዴቨሎፕ ታደርጋለህ። ከዛ ያንን ሶርስ ዴቨሎፕ ያደርከውን ሶርስ እሱን ነው እየተጠቀምክ እሱን እየመነዘርክ ነው መኖር እየተለመደው ኢትዮጵያ ውስጥ። ኢትዮጵያ ብቻ አይመስለኝም፣ ግሎባልም ያለ ኤክስፒሪየንስ ይመስለኛል። ግን ብዙዎቻችን እኔ በማየውም ይሄን አይነት አሰራር ነው ተከትለን የምንሄደው። ይሄ ደግሞ የኛው ችግር ይመስለኛል መነሻው። በቃ ሞር አሁን ለምሳሌ አንድ ዘገባ እዚህ አካባቢ ግጭት ተከስቷል ብለህ ልክ በምታይበት ጊዜ እስቲ ይሄ ሰውዬ ወይም ይሄ ጋዜጠኛ ማን ማንን አወርቷል ብለህ አርቲክል ውስጥ በምትገባበት ጊዜ በመጀመሪያ ደረጃ ብዙ ጊዜ አይተህ ከሆነ አትሪቢሽኖች ናቸው። ከሌ ከሌ የተባለው ኮሚሽን ኦር ከሌ ከሌ የተባለው ተቋም ይህን ያህል ሰዎች በዚህ ቦታ ላይ መገደላቸውን አስታወቀ። ብዙ ሚዲያ እንደዚህ አይነት ነገር ነው እንጂ በራሱ ሄዶ እዛ አካባቢ ላይ በዚህ የተነሳ እንደዚህ እንደዚህ ላይክ የራሱን ኤክስፒሪየንስ እዛ ያሉ ተጎጂዎችን ሊሆን ይችላል ተጠቂዎችን ሊሆን ይችላል እነሱን አይቶ የመዘገብ ነገር የለም። ሶስተኛ ወገን ላይ የምንጠልጠል ነገር ነው ያለው በዚህ ዙሪያ ማለት ነው። ስለዚህ የመጀመሪያው ችግር ከራሱ ጋዜጠኞች፣ ከኤዲተሮች፣ ከሚዲያ ሀውሱ ይጀምራል። ሁለተኛ ችግር ብዬ የማስበው ፋይናንሻሊ በጣም ኮንስትሬንድ ናቸው ኢትዮጵያ ሚዲያዎች። አንድ ቦታ ላይ ለምሳሌ አሁን በተለይ ያው ብዙዎቻችን ያለ ነው አዲስ አበባ ስለሆነ ከአዲስ አበባ ተነስተ አንድ ቦታ ላይ ሄደ ኮንፍሊክት ሪፖርት ለማድረግ ወጪ አለበ፣ የምታወጣቸው ወጪዎች አሉ። ኢቨን እንደ አንዳንድ ቦታዎች ላይ የላንጉጅ ባሪየርም ስላለ ያው የዳይቨርሲቲ ኢሹ በኋላ አመጣበታለሁ እሱም ችግር ስላለ ማለት ነው። እና የላንጉጅ ባሪየር ኢሹ ስለሚኖር እዛ አካባቢ ላይ ፊክሰር መቅጠር ሊኖርብህ ይችላል። አኮሞዴሽን ኮስቶች አሉ ምኖች አሉ። እና ከዛ አኳያ ሚዲያ ሀውሱ አሁን ራሱ አጠቃላይ ኢትዮጵያ ውስጥ ያሉ ሚዲያ ሀውሶች ስትራግል እያደረጉ ነው። ፋይናንሻሊ ሳውንድ አይደሉም። በየጊዜው እንደዚህ የሄድ ኮንፍሊክት ሪፖርት ባረግ ቁጥር ኢንከር የሚያደርግህን ኮስት አንተን ችሎ ለመስራት አቅም አይኖራቸው። በዚህ ላይ ደግሞ ተጨማሪ ችግር ደግሞ ስታፍ ሾርቴጅ አለ። አንድ ሚዲያ ውስጥ ማክሲመም ስንት ሪፖርተር ነው ያለው ብለህ በምታይበት ጊዜ ብዙ አይደለም። ሩቲኑን እንኳ የሚሸፍን ብዙ ጋዜጠኛ የለም። ኢንቨስቲጌሽኖች የኮንፍሊክት ሪፖርቲንግ እንግዲህ አንስተህ ያንን ጋዜጠኛ ወደ ክፍለ ሀገር ላከው ማለት ወይም ደግሞ ወደ አንድ ክልል ወይ አንድ ቦታ ልክ ስትልከው እዚህ ጋር የሚሸፍንልህ ሰው ያስፈልጋል። እሱ የሚሸፍንለት ጋዜጠኛ ከሌለ ኤዲተሩ አይልከውም። ስለዚህ ኤዲተሩ የሚያደርገው ከዚህ እዛ ቦታ ላይ ደውለ እነዚህ ሰዎች አድርገህ ይህን ዘገባ ከዛ ከሌ ወረዳ ወይም ከሌ አስተዳዳሪን አድርግና ባላንስ አድርገህ አውጣው እንጂ በአካል ሄደው ሪፖርት የማድረግ ነገር የለም፣ ፋይናንሻሊ ኮንስትሬንድ ስለሆኑ ማለት ነው። ስለዚህ ይሄ እነዚህ ችግሮች አሉ። ሳምሃው እነዚህን ችግሮችም አይ ቲንክ አንደርስታንድ አድርገው ይመስለኛል አንዳንድ ተቋማት
ያየው ነበር እንደው እንደ ፈንዲንግ ኦፖርቹኒቲዎች ምኖች እየመጡ ያሉት ነገር አያለው እንደዚህ አይነት ጥሩ ነገሮች አሉ ማለት አይከፋም። አትሊስት እንኳ ጋዜጠኛው የፋይናንስ ኢሹ ከሆነ በዛ ተጠቅሞ አፕላይ አድርጎ ከዚ በኋላ እንትን የሚል ከሆነ ያንን ኮንፍሊክት ሄዶ ሪፖርት የማያደርግበት መካኒዝም አለ። ግን ሰስተነብል ወይ አይደለም የሚቀጥል ቀጣይነት ያለው ነገር አይደለም። እና ኦቨርኦል ኮንፍሊክት ሪፖርቲንግ ኢትዮጵያ ውስጥ እንዴት ነው ብሎ ለመመዘን ራሱ የሚያስደርስ ደረጃ አይደለም። ሪፖርት ማናረግ ቢጀምር ያ ነው የኔ ፖይንት። አቶ ያሬድን ደግሞ መጠየቅ የምፈልገው ጋዜጠኞቹም እንደዚህ አይነት ዘገባዎችን የግጭት ዘገባዎችን ለመስራት በሚነሱበትም ሰዓት የሚገጥሟቸው ራሳቸውን የቻሉ ችግሮች አሉ። የሰብአዊ መብት ችግሮች ይገጥሟቸዋል። ከፍርድ ቤት፣ ከፍትህ ተቋማት፣ ከፖሊስ ተቋማት ጋር የሚገጥማቸው ፈተና አለ እና እነዚህን እንዴት ነው እያለፏቸው ያሏቸው? እንደገና ችግሮች ውስጥ እንዴት ይታያሉ? ቀደም ብሎ ዛምቶም ያነሳቸውን ሙሉ ነጥቦች በጠቅላላ ተገቢ ትክክለኛ ነጥቦች ናቸው። እነሱ ላይ የምስማማለው። ሌላው ግን ያው እያወራን ያለ ነው ስለ ግጭት ነው፣ ስለ ኮንፍሊክት ነው። ስለዚህ ኮንፍሊክት ብዙ ጊዜ በአንድ ወይ በሌላኛው ሳይድ የመንግስት አካላት በተለይ ወደ ክልል ሲሆን የመንግስት አካላት አክቲቭሊ ኢንቮልቭ የሚያደርጉበት ግጭት ውስጥ ዋና አክተር የሚሆኑበት ሁኔታ አለ። ወይም ደግሞ ይሄ ሆሪዞንታል የሚሉት ከመንግስት ውጭ ግን በየአካባቢው ጉልበት ያላቸው ይህንን ስቴት አክተሮች የሚሳተፉበት ግጭት ነው። ስለዚህ ጋዜጠኞች በተለይ በቅርብ ጊዜ በዚህ በአራት አምስት ዓመት ውስጥ አንዱ ትልቁ ፈተና ለጋዜጠኞች፣ እኛ ጋዜጠኞች ላይ እንሰራለን፣ ለጋዜጠኞች ስልጠና እንሰጣለን፣ የአቅማቸውን ማጎልበቻ እንዲህ አይነት የኮንፍሊክት ላይ ያሉ ግጭቶች እንዴት ነው የሚጣሩት ምናምን የሚሉም የአቅም እንትን ማሳደጊያ አንዳንድ እንትኖች አሉን እና አሰስመንትም እንሰራለን። በዛ አሰስመንት ያየነው ነገር በመጀመሪያ አብዛኛው የሀገሪቷ ክፍል በግጭት ውስጥ ስለቆየ የሴኩሪቲ ችግር አለ። አንድ ጋዜጠኛ እንኳን አሁን በቅርብ ጊዜ እንኳን ጋዜጠኞች ተዋቸው፣ የሰብአዊ መብት ድርጅት መርማሪዎች እዚህ ሸገር ዙሪያ ቤት ሲፈርስ ሄደው ሪፖርት በማድረጋቸው ታስረው ለቀናት ኦሮሚያ ክልል ውስጥ ታስረው ብዙ መጉላላት ደርሶባቸው ነው የተለቀቁት። እና አንዱ ችግር ምንድን ነው? በየቦታው ግጭት ባለበት ቦታ ላይ ስለ ግጭቱ ሁኔታ በቂ ዘገባ እንዲሰራ ስለማይፈለግ፣ ያ የማይፈልጉት መንግስት ብዙ ቦታ ያሉ የክልል መንግስታት ያለው ችግር እንዲነገር እንዲወጣ አይፈልጉም። ሁለተኛ በግጭት ውስጥ አክቲቭ ተሳትፎ ያላቸው መንግስታዊ ያልሆኑ ግን የተደራጁ የታጠቁ የሚሆኑ ያልታጠቁ ቡድኖች እንደዚሁ የሰሯቸው ጥፋቶች፣ ያደረሷቸው የመብት ጥሰቶች እንዲገለጽ ስለማይፈልጉ ጋዜጠኞች እነዛ ቦታዎች ላይ እንዲደርሱ አይፈልጉም። እና በደንብ ብዙ ኬዞች ማንሳት እችላለሁ። ጋዜጠኞች ካሜራቸው ይወሰዳል፣ ይደበደባሉ፣ ይሳደዳሉ። እሱ ቅድም ሳምሶም እንዳለው ከፊልድ ላይ ሄዶ ለመስራት ያለው የሴኩሪቲ ሁኔታ በዴስክ ላይ እንዲወሰኑና ቢሮቸው ቁጭ ብለው በስሚ ስሚ ብቻ ዜና እንዲከታተሉ ወይ መረጃ እንዲያቀርቡ ያስገድዳቸዋል። ሌላው ደግሞ ብዙ ጊዜ የመንግስት አካላት ቢሮቸው በራቸው ለመረጃ ዝግ ነው፣ ፍቃደኞች አይደሉም ለጋዜጠኞች መረጃ ለመስጠት። ወይ የመንግስት ጋዜጠኛ ካልሆንኩ ወይ በሆነ አጋጣሚ መልካም ሰው ካላገኘ በስተቀር እንትን አይደለም። እና አንዳንድ አካባቢዎች ላይ ያሉ ግጭቶችን በመዘገባቸው የተነሳ የታሰሩ፣ የተደበደቡ ሪፖርት ካረጉም በኋላ ደግሞ ክስም ምንም አለ። ሌላው አብሮ መታየት ያለበት በጋዜጠኞች በኩል በአንድ ወይ በሌላ መንገድ ኢሞሽናል የሆነ አታችመንት ከግጭቶቹ ጋር እንትን የማድረግ ለምሳሌ፣ ወይ በብሔር የተነሳ ግጭት ከሆነ የአንዱ ብሔር አካባቢ ተወላጅ የሆነ ጋዜጠኛ የአንደኛውን ችግር ላይ አጉልቶ አጡዞ በማቅረብ አንደኛውን ችግር ሊያኮስስ ይችላል። በሌላ ጊዜ ደግሞ እንዲሁ ይሄ የብሔር ፖለቲካው የጋዜጠኞቹንም ባህሪ ላይ ተጽዕኖ እየፈጠረ አንዳንድ ጋዜጠኞች ሁሉንም ማለት አይደለም፣ ለሁሉም ችግሮች ፕሮፌሽናል በሆነ ማነር የጋዜጠኝነት ስነ ምግባርን በጠበቀ ሁኔታ ሪፖርት ከማድረግ ይልቅ ከግጭቱ ጋር ከክስተቱ ጋር ራሳቸውን አብረው ያያይዙና ጭልጥ ብለው ይገባሉ እና
قدم እንደተባለው ከጋዝጠኝነት ሙያቸው ይልቅ ሞር ያክቲቪዝም ስራ እነሱ ጋዝጠኝነት ስራ እየሰሩ ነው ያለ የሚያስቡት ግን እሱን እና ቀድምም የመጀመሪያው ውይታችን ላይ ያነሳችሁት ነገር የጋዝጠኝነትንም ወይም የጋዝጠኝነት የስራውን አጋጣሚ ፕላትፎርሙን የትግል መሳሪያ በጣም ፕሮፌሽናል የነበረ ጋዝጠኛ all of a sudden በስሜታዊነትም በምንም ጭልጥ ብሎ ያን መስክ ወደ ትግል ቦታ ይቀይረዋልና እነሱ አደጋዎች ጋብሱባቸዋል። ይሄ እንግዲህ ኤቲክሱን ያለማክበር የስልጣና ጉድለት በመንግስት በኩልና በተለያዩ አካላቶች ለጋዝጠኝነት ሙያ ያለው የተሳሳተ ግንዛቤ መረጃ ሲወጣ ተጠያቂነት ይመጣል ብሎ ከመሐሰብ የተነሳ መንገዶችን የመዘጋጋት መረጃ ያወጡት ሰዎች አታክ የማረጉ ነገር ብዙ ውስብስብ የሚመስል ግን ትልቅ አገራዊ ችግር ነው። ተጨማሪ ግን እዚህ ላይ አንድ ፖሽ ማድማርክ ፈልገው እኔ እነዚህ አሁን አቶ አረጋነስ ያነሷቸው ፖይንቶች እንደ አንድ ፕራክቲሽነር ቻሌንጅ አይመስሉኝ እንደውም ጋዝጠኛው ሊያጠናክሩት የሚገባ ነገር ይመስለኛል። ለዚህም ነው ቀደም ላይ የችግሩ መጀመሪያ ተጠያቂ ጋዝጠኞችን ማረም ማለት በመንግስት በኩል መረጃ ማግኘት በጣም ከባድ ስለዚህ መረጃ ማግኘት ከባድ ነው ለቁጫት ያንን መረጃ ለማግኘት የቻልከውን ያህል ጥረት ማድረግ አለብህ። መረጃ ስለተከለከልኩ ብለ ሰንሴሽናላይዝ የማድረግ እንት ውስጥ አትገባ። መረጃ ስለተከለከልክ ባያዝ ማድረግ አትጀምር። ይሄ ከሆነ አንተ ጋዝጠኛ አይደለህም ማለት ነው። እና ለዚህ ነው እኔ ችግሩ ከጋዝጠኞች ይጀምራል ማለት ነው። ምክንያቱም ብዙ ጊዜ አሁን ያየሁት ችግር ኤክስተርናላይዝ የማድረግ ነገር አለ በጋዝጠኛው በኩል። ችግሩ በሙሉ ከመንግስት ነው። ችግሩ በሙሉ አጠቃላይ የላንድስኬፑ ላይ ያሉ አለ አይደለ አንዳንድ የሚመጡ ፕሬሸሮች ናቸው እንደዚህ ነው። እኔ እንደውም የችግሩ መጀመሪያ የሚጀምረው ከራሱ ከጋዝጠኞች ነው ከጋዜጠኛው። እንደው ግልጽ ለመሆን እኮ ብዙ ሚዲያዎች በተለይ በተለይ ከቆዩትን ሳይሆን አርሊ አሁን በቅርብ ጊዜ ጀምሮ የሚመጡ በመናይበት ጊዜ አይ ዶንት ፕሮፐር እንኳን ኤዲቶሪያል ፖሊሲ የላቸው ሪፈር የሚያረጉት ያ ጋዜጠኛ ትክክለኛ ነገር ነው እየሰራ ያለው አይደለም ብሎ እንኳን ሪፈር አድርጎ የሚያዩ ኤዲቶሪያል ፖሊሲ እንኳን የለው። ይሄ ልክ ሲሆን you know like እንዴት አድርጎ አክት ማድረግ እንዳለበት እንዴት አድርጎ ያን መሆን ማለት ትክክለኛ ስራ መስራት እንዳለበት ምናምን የሚነግረው ነገርም የለም ጋይድላይን ነገርም የለም። ሶ ስለዚህ ሪፎርሙ ከጀመረ መጀመር ያለበት ለውጥ መጀመር ካለበት ራሱ ከሚዲያ ሃውሱ ራሱ ከጋዜጠኛው ነው ብየሩ ማምነው። እነዚህ ቻሌንጆች መቼም የሚጠፋ አይመስልኝ። ኮንፍሊክት ሪፖርቲንግ ላይ ኦብቪየስሊ ኮንፍሊክት አለ እሱ ሪፖርት ለማድረግ ነው። ስለዚህ ሴኩሪቲ ኮንሰርን አለ ብለህ ቁጭ ምትል ከሆነ አሁንም አንተ ጋዝጠኛ አይደለህም ማለት ነው። ካለ ያለበት ቦታ ሪፖርት መታረም ካለ ያለበት ቦታ ሄደን ቪክቲሞቹን መታገኝ። ስለዚህ አይ ዛሬ ላይ እኔን አታክ ሊያደርጉኝ ይችላሉ ልታሰር ይችላሉ እንደዚህ ያን ካረክ አንተ የትክክለኛውን የጋዝጠኝነትን ስራ እየሰራህ አይደለም ማለት ነውና ይሄ ነገር መታሰብ አለበት ይያስባሉ። ከዚህ ጋር ተያይዞ ግን አንዳንዶች በኢትዮጵያ ሚዲያ እና በአጠቃላይ ለጋዜጠኞች ያልተመቹ ሁኔታዎች እየበዙ ነው። የእስር ዜናዎች ይሰማሉ። ጋዜጠኞች የአካል ደህንነትም ስጋት አለባቸው የሚል ነገር ያነሳሉና አሁን አስፈሪ ድባብ ላይ ነው ያለው ኢትዮጵያ ጋዜጠኝነት ወይም ሚዲያው ወይስ ከዛ ትንሽ የተሻለ የዥንጉርጉር አይነት ጥሩም ያለው መጥፎም ያለው አይነት ነገር ነው? አስፈሪ ድባብ ላይ መሆኑ እኮ አዲስ ነገር አይደለም ማለት ትምቹ የሆነ ኢንቫይሮንመንት ሆኖ ጋዝጠኝነት ኢትዮጵያ ውስጥ በጣም ጥቂት ጊዜ ውስጥ እኔ በማቀበት በራሴ እንግዲህ ኦልሞስት 8 አመት ነው የሰራሁት። በ8 አመት ጊዜ ውስጥ በጣም ምቹ የሆነ የሚዲያ ኢንቫይሮንመንት የነበረበት ጊዜ በጣም ፕሮባብሊ 1-2-3 ወር አንድ ሰሞን ለዚህ ከነበረው እጪ አይቻላቅም። ሁሌም ቻሌንጅ አለው ሁሌም ችግር አለው ምንም ጥያቄ የለው። ግን ማይካደው ነገር ያው ቀደምም እንዳልነው ዲፊኒሽን ላይ መጠንቀቅ ያለብን ይመስለኛል። ምንድነው ጋዜጠኛ? ማን ነው ጋዜጠኛ? ጋዜጠኛ ማለት ፍሪደም ኦፍ ኤክስፕረሽን ያስፈልጋል። ግን ደግሞ የጋዜጠኛ ካራክተርስ ምንድነው? ጋዜጠኛ ብለን ምን ጠራው የሆነ ሰው ምን አይነት ትሬቶች ሲኖሩት ነው? ምንድነው ባህሪው? አለ አይደል ያ ሰው እውነት ጋዜጠኛ ነበር? እንዴት ነው? ምን አይነት ሪፖርቲንግ ነበር የሚከተለው? ነገር ግን አክቲቪስት ሊሆን ይችላል። ያው ማይካደው ነገር አክቲቪስትም ቢሆን ጋዝጠኛም ፍሪደም ኦፍ ኤክስፕረሽን ወይም ደግሞ አንድ ሰው መናገርና የመጻፍ መብቱ መከበር ስላለበት ምንም ይሁን ምንም መታሰርም መደብደብም የለበትም። ያው ቶፒክ አላቀልክ እንዳትለኝ ነው እንጂ አክቲቪዝምም ቢሆን
ያው መብት ነው እነሱም አክቲቪስትም ቢሆን መዋከብ የለበትም መታሰር የለበትም መደብደብ የለበትም ነገር ግን በእኛም በኩል ደግሞ ስናይ ያንን በዛ በኩል በደንብ ክሊር አድርገን ብናየው መልካም ነው አለ ኦቲያሪድ አራጅ ላይ እኔ ማንድ መጨመር ፈልገው ነገር የመጀመሪያው ነገር ጋዜጠኛ የሚለው ነገር ለምሳሌ የህግ ሙያን ወይ ህክምናን ብትወስድ አንድ ሰው በዛ ሙያ ውስጥ ሰልጥኖ የህግ ትምህርት የወሰደ ሰው ነው ጠበቃ ሊሆን የሚችለው ወይ ዳኛ ሊሆን የሚችለው በሆነ አጋጣሚ ድግ ብሎ ሚዲያ አቋቁሞ በፉል ታይም የጋዜጠኝነት ስራ ሲሰራ ሊታይ ይችላል እና አንዳንዶቹን እኔ ያናገርኳቸው ምንም አይነት የጋዜጠኝነት ኮርስም ያልወሰዱ እንደው አጭር ትሬኒንግም እንኳ ወስደው ማያውቁ ግን በቃ በድፍረት የሚገቡበት የዛ አይነት መስክ ሆኖ እሱ ላይ ነው እንግዲህ አንዱ ጋዜጠኛ ማን ነው የሚለው ነገር ለፊልዱ ሙያው በአግባቡ ተተግብሯል አልተተገበረም ለሚለው ነገር ክፍተት አንዱ የሚፈጥረው ፋክተር እሱ ይመስለኛል። ሁለተኛው ችግር ምንም ጥያቄ የለውም ኢትዮጵያ ውስጥ የፍሪደም ኦፍ ኤክስፕሬሽን በፊትም ችግር ውስጥ ነው መሃል ላይ ትንሽ ጠቅላይ ሚኒስትሩ ለሚዲያ ይሄ ህጉ ምኑ ሲቀየር ምህዳሩ ከፈት ብሎ ነበረ አሁን ደግሞ ያለንበት ሁኔታ በጣም አስፈሪ ነው እንደ ልብ የመንግስት ባለስልጣናትን የመንግስት ፖሊሲዎችን ምንም ጥላቻም ሳታስተላልፍ ምንም ሳትል መተቸት ሪስክ አለው ኢትዮጵያ ውስጥ ለረጅም ጊዜ ኢትዮጵያ የምትታወቀው ለረጅም ዓመት በጋዜጠኞችን በማሰር በማቁላላት ከሀገር በማሳደድ በጣም ኤቲክሱን ጠብቀው የሚሰሩ ጋዜጠኞች ሁሉ በሚሰሯቸው ሙስና ዘግበህ አደጋ ህይወትህ በማግስቱ አደጋ ላይ ልታገኘው ትችላለህ ስለዚህ ምህዳሩ ለጋዜጠኞችን ይሄ ፊልዱ እንዲያድግ የሐሳብን የመግለጽ ነጻነት እንዲያብብ የሚፈቅድ አይደለም በጣም ሆስታይል የሆነ ኢንቫይሮንመንት ነው ያለው ያ ማለት ግን ሙሉ በሙሉ አያሰራም ማለት አይደለም በዛ ችግር ውስጥም ሆነው ከአንደበታቸውም ተቆጥበው ከሚጽፉትም ተቆጥበው እነተን እየዘገቡ የሚሰሩ ደግሞ ብዙ ሚዲያዎች አሉ እና እንትኑ አደጋው የፖለቲካ ጫና አለበት ምንም ጥያቄ የለውም ግን ደግሞ ከፕሮፌሽኑ ጋር ተያይዞ ቀደም ሳምሶን እንዳለው ሚዲያው ጋዜጠኞቹም ጋር ደግሞ የምታነሳቸው ችግሮች አሉ አሁን ደግሞ አክቲቪዝሙና በአክቲቪዝም የተጀመሩ ነገሮች ደንበኛ የሚዲያ ስራ እየመሰሉ ስለቀጠሉ አንድ ሰው የዩቲዩብ 1 ሚሊዮን ተከታይ አፍርቶ ምናልባትም ከሜንስትሪም ሚዲያው የበለጠ ሁሉ ፎሎወር ይዞ ቁጭ ብሎ ይተነትናል ምን ይላል ወይ አስተማሪ ነበር ወይ የሆነ ኢንጂነር ነበር ወይ ምናምን የጋዜጠኝነት እንትን የለውም ግን የጋዜጠኝነትን ስራ ፕራክቲስ ያደርጋልና ያን ሰው ጋዜጠኛ ነው የምትለው አክቲቪስት ነው የምትለው የማህበረ ሚዲያ አንቂ ነው ግን ሁሉም በሐሳብን በመግለጽ ነጻነት በፍሪደም ኦፍ ኤክስፕሬሽን ምህዳር ውስጥ ነው ያሉትና ትንሽ የተምታታ ዘርፍ እንትኑ confusion ፈጥሯል እሱ ነው ለማንሳት አንድ ፖይንት ግን ብጨምር ደስ ይለኛል እሺ በተለይ አቶ ያሬድ ያነሱት መጀመሪያው ጋዜጠኝነትን ትሬኒንግ ያልወሰዱ ጋዜጠኞች መኖራቸው እንደ አንድ ቻሌንጅ አላየው እንግዲህ እኔ በራሴ በሰራውበት ጊዜያት ውስጥ በተለይ ፕሪንት ሚዲያውም ላይ ሁሉም ላይ በገጠበኝ እንደውም እንዴት ነው ጥሩ ፐርፎርም የሚያደርጉት እንትን ሊሆን ይችላል እንዴል ማለት አጋጣሚ ጉዳይም ሊሆን ይችላል ወይም ደግሞ አንዳንዴም ኢንዲቪዥዋል ስኪል የተሻለ ሆኖ ሊሆን ይችላል ግን ከጆርናሊዝም ስኩል ከሚመጣው ከሌሎች ፊልዶች በተለይ ሎ አካባቢ እንግዲህ የፐርሰናል ኤክስፒሪየንስ በራሴ ያየሁት ከሎ አካባቢ የሚመጡት እኔ ህግ አልተማርኩም ኢኮኖሚክስ ነው የተማርኩት ግን ጆርናሊዝም አጥንቻለሁ እኔም ከዛ በኋላ ከገባው በኋላ ግን ያየሁት ነገር እኔ ሞር ከዛ አካባቢ የመጣው የተሻለ ሆኖ ነው በእኛ ኤክስፒሪየንስ እንደ ያው በየቀኑ አብረን ኤክስፒሪየንስ የምናደርገው ነገር ስለሆነ ማለት ነው እንደ ቻሌንጅም አልቆጥረውም ምክንያቱም ሞር ችግሩ እንደውም እንትን አይደለም የስኪል ችግር አይደለም ወይ ጋዜጠኛው የሆነ እንትን ሳይሆን ጋይድ ያለመደረግ ችግር ነው ቤት ውስጥ ያለ ኤዲተር ተብሎ የሚቀመጥ ሰው አለ ያ ኤዲተር እነዚህ ልጆች ምንም ይመረቁ ምንም ጋይድ የማድረግ እንደገና ደግሞ ቤቱም ደግሞ እንደ ሚዲያ ሃውስ እነዚህ ልጆች በሚመጡበት ጊዜ የሚያዘጋጅላቸው ነገር ብዙ ጊዜ ላይኖር ይችላል ካለው ሾርቴጅ ካለው የፋይናንስ እጥረት አቋያ
ብዙ ጊዜ የሚያገኙት ኦን ጆብ ትሬኒንግ ነው ከባልክ እየሰሩ በዛው እየተማሩ ይመጣሉና እንደ ቻሌንጅ አልቆጥሮም ቱ ቢ ሆነስት እንደውም አንዳንዴ ምን መርጥበት ጊዜ አለ በጆርናሊዝሙን ትተን ኖ ኖ ኖ እሱ ሳይሆን ሎዎችን እስቲ እንምረጥ እነሱ ይሻሉ ያልንባቸው ጊዜያቶች አሉ ከመማረር ብዛት ማለት ነው ምናልባት ይሄ ትምህርት ስርዓታችን ጋር ምን ሊያያዝ ይችላል ግን እንግዲህ በኔ ፐርሰናል ኤክስፒሪየንስ እንደ ቻሌንጅ አልገጠመኝ እሱ አካባቢ እስኪ የመጨረሻ ጥያቄ እናድርገውና አሁን ሚዲያዎች መታመን የሚባል በጣም ከባድ ነገር እየፈተናቸው ነው በርካታ ሚዲያዎች ስም ይወጣላቸዋል ይሄ የነከሌ ሚዲያ ነው ከነከሌ ጋር ነው የሚቆሙት ወይም የነከሌን ፖለቲካዊ ጥቅም ነው የሚያስከብሩት የሚል ታርጋ ይለጠፍባቸዋል አንዳንዶቹ በራሳቸው ችግር አንዳንዴም በተመልካቹ ተመልካቹ የትኛውን ነገር ነው የሚሰሩት ይያለ ስለሚመርጥ ማለት ነውና ምንድነው ታማኒ እንዲሆኑ ምን ያድርጉ እነዚህ ሚዲያዎች ወይም መታመንን ይዞ ለመቀጠል ያለው የፖለቲካ ድባብ በዙሪያው ያለው ነገር እንደተጠበቀ ሆኖ ከሚዲያ የሚጠበቀው ነገር እንዴት ያድርጉ ኦኬ እኔ አሁንም ትንሽ ከሳምሶን ይሄንን ለማመለስ ነው ከሳምሶን የተለየ እንትን ያለኝ እኔ ጋዜጠኝነት የተከበረ ሙያ ነው ስርዓት አለው የራሱ የሆነ ሳይንስ አለው ካዘጋገብ ከኢንተርቪው አደራረግ ከፋክት አመራረጥ ወይ ከርዕስ አሰጣጥ በሁሉ ነገር ስኪሎች አሉት ጥሩነቱ ኮርሱንም ተስላረክ ያለ ምክንያት ትምህርቱ ማያስፈልግ ቢሆንረው ማንም ሰው ዝም ብሎ ተነስቶ ቦርሳውን አንጠልጥሎ ማይክ ገዝቶ ጋዜጠኛ መሆን ይችላል ለኔ ሙያው መከበር አለበት አንድ ሁለተኛ የማያቋርጥ የአቅም ማጎልበቻ ስልጠና በተለያዩ መንገዶች የጋዜጠኞች ማህበራት አሉ የዛ ላይ መሰራት አለበት ጋዜጠኞች ይሄ መንግስት የሚያሰምረው ቀይ መስመር ምናምን ሳይሆን ህጉና ፕሮፌሽኑ የሚያሰምራቸው የስነ ምግባር መስመሮችን እንዴት ነው አክብረው ስራቸው በሙያዊ ክህሎት መስራት የሚችሉት የሚለው በስልጠና ይመጣል በትሬኒንግ ሊመጣ የሚችል ነገር ነው እሱ አንዱ ትልቁ እንትን ነው ሁለተኛው ግን ያን ችግር ለምሳሌ በጋዜጠኝነት ሰልጥኖ መንግስት ቤት ለምሳሌ የመንግስት ሚዲያዎች ውስጥ ቁጭ ብሎ ግን የዛ ሚዲያ ፖሊሲ ወይ እውነት አንዱን እውነት እንዲያጋንን ወይም እንዲዋሽ ወይ እንዲደብቅ ሊያስገድደው ይችላል እና እየተናነቀው ግን የመኖርም ስላለበት ሊሰራ ይችላል በዛ ምክንያት ማህበረሰቡ እውነት ለመናገር እኔ አሁን ብጠይቀኝ አብዛኛውን የመንግስት ሚዲያዎች አላምናቸው እምነት የለኝም በሚያወጧቸው ሪፖርቶች ላይ እኔ ብቻ አይደለሁም ሰርቬይ ብትሰራ ብዙ ሰው ገና የተወሰኑ የመንግስት ሚዲያዎች ስም ሲጠራልህ ይልሃል በዛው ልክ ደግሞ የግል ሚዲያዎችም ላይ ደግሞ እገሌ ስትለው እሱ እንደዚህ ነው እሱ የዚህ ብሔር ነው እሱ እንደዚህ ጽንፈኛ ነው ይልሃል ማህበረሰቡ ከሚያየው ነገር ተነስቶ ነው ፍረጃ ውስጥ የሚገባው እንጂ ዝም ብሎ በደመ ነፍስ አይደለም የሚፈርጀው ስለዚህ ለመፈረጅ ምክንያት የሆነው የሚዲያው ምህዳር ነው እሱ አይ ቲንክ የሰከነ የሚዲያ የፖለቲካው ሲሰክን አብሮ እየሰከነ በትምህርት በምን የሚለወጥ ይመስለኛል ግን በጣም ብዙ ሩቅ ስራ ይፈልጋል ብዬ ነው ማስበው ሳምሶን እዚህ ላይ አስተያየት አለ ምን ያለኝ አስተያየት ያው እንግዲህ እንደ ሚዲያ ጋዜጠኛ ነኝ ብሎ ካመነ በተለይ ያ ሰው እንደ ሚዲያም ያው ቅድም ስናነሳቸው የነበሩ ቤዚክ የሆኑ ፕሪንሲፕሎች ለምሳሌ እንደው አንደኛው ኢምፓርሻሊቲ ምንም ጥያቄ የሌለው ነገር ባያዝድ ሆነ ለአንድ ሳይድ እያረግ ወይም ደግሞ ሰሌክቲቭ የሆነ ሪፖርቲንግ አንተ ለዚህኛው ህዝብ ብቻ ነው የቆምኩት ስለዚህ የዛኛው ህዝብ አይመቸኝም ስለዚህ ያኛውን ህዝብ ምንም ቢደርስበት ሪፖርት አላረግም ሪፖርት ማድረገው ስለዚህኛው ህዝብ ነው ብለህ ሚዲያ ነኝ የሚለውን እንትን አታሟላ እንደ ጋዜጠኛም እዛ ሚዲያ ውስጥ አንተ ካለ እንደ ጋዜጠኛ የሚለውንም ዲፊኒሽን በዛው ልክ አታሟላ ስለዚህ ትልቁ ሪፎርም መሆን ያለበት ሚዲያዎች ሚዲያንን የሚሉ ከሆነ ኢምፓርሻሊቲ እና የሰሌክቲቭ ሪፖርቲንግን ማቆም ያስፈልጋል እኔም ማቃቸው ኬዞች አሉ በፊት ላይ አንዳንድ ሚዲያዎች ሊስት ራሱ እስከ ማውጣት የደረሱ አሉ ባያዝድነሱ በጣም ጥግ ሄዶ ከሌ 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 ከሌን እንዳታወሩ
ተብሎ ለሪፖርተሮች ሳይቀር ተሰጥቶ አይነት እንደዚህ አይነት ፕራክቲስ ድረስ ደርሶ ነበርና ሶ እንደዚህ አይነት አሰራሮች ሙሉ ለሙሉ ሁሉንም ማስተናገድ አለባቸው ዳይቨርስ የሆኑ ኦፒኒየኖች አንድ ድምጽ ብቻ መሆን የለበትምና አንዳንዴ ኮንዴት ነው ላይቭ ወይ ደግሞ ዩቲዩብ ላይ እንደዚህ አሁን በተለይ ማታ ማታ ላይ የሚተላለፉ እንደዚህ ሾዎች ምናምን ያያለውና ሳይ አራት ሰዎች ይሆኑና አራቱም ግን አንድ አይነት ቪው ነው ያላቸው ተመሳሳይ ቪው ነው ያላቸው የሚያወሩትም ነገር አንድ አይነት ነው ሶ ማለት የተለየም ነገር እንትና ነው ቻሌንጅም አይደራረጉ ሶ አንዱ አንዱን ያገዘ በቃ አጀንዳ ሴት ለማድረግ ወይም ደግሞ የፐብሊክ ኦፒኒየንን ኢንፍሉዌንስ ለማድረግ የሚሞከር አይነት ስትራግል ነው ከዛ ሆኔ ከሌ ሚዲያ አባላል ይባላል ያው ፐርሰናሊ እንደ ሚዲያ ባልቆጥሮ እና እንደውም አንዳንዴ ከነሱ መሃል አንዱ የተለየ ኦፒኒየን ካለው ኢሚዲየትሊ ከዛ ይወጣና ሌላ የራሱ ሚዲያ ፎርም ያደርጋል ይሄን አይነት ፕራክቲስ ነው አሁን እያየን ያለውና አይ ቲንክ ሱሱ ለመሻሻል አለበት በስቴት ሚዲያ በኩል ግን በመንግስት በኩል መታሰብ ያለበት የማስበው የመንግስት ፕሮፐርቲ አይደለም ወይም የሩሊንግ ፓርቲ ፕሮፐርቲ አይደለም የታክስ ፔየር የግብር ከፋዮች እኛ ሚዲያ ውስጥ ምን ሰራው ባለቤቶች ነን ምክንያቱም ግብርን ከፍላለን ስለዚህ የጋራ ንብረት እንደመሆኑ መጠን ሁላችንም ነው ማገልገል ያለበት እንደውም አንዳንዴ ሞቶቻቸውን ቢከተሉ ጥሩ ነው ጥሩ ሞቶች አላቸው ጥሩ የሆነ መከለጫ አላቸው ከሊከሊ እንትን መገን አለ ስም አለው ብቻና ያንን ስማቸውን አክብረው ቢንቀሳቀሱ በጣም ትልቅ ደረጃ መድረስ የሚችሉና በህዝብም ደረጃ ያላቸው ታማኝነት ማሳደግ የሚቻል ይመስለኛል አሁን እኮ በቃ ምናየው ኦከሊ ኦፊሻል ይናገራልና ሌላ ቦታ ስለማናየው ቢያንስ እንኳን ዛሄድን እስቲ ሚለው ምን አስባል ሚለው እንየው ነው እንጂ ቻሌንጅም ያደርጓል ወይ ጋዜጠኛው ሞሪ ጠይቋል ብለን አይደለም ግን በዛው ልክ ደግሞ መካድ የሌለብን ነገር ደግሞ አንዳንድ ደግሞ ተስፋ ሰጪ ምልክቶችን ያየናቸው ነገሮች አሉ በቅርቡ ስቴት ሚዲያ ላይ ያየነው ኢንቨስቲጌሽኖች እንደዚህ ነገሮች ትንሽም ቢሆን ሙከራ የሚመስሉ ነገሮችን አይተናልና እሱ ነገር ደግሞ አጠናክሮ ቢቀጥል ጥሩ ነው አንድ ሁለት ፕሮግራም ብትሆንማ ስትከታተሉት ይቆያችሁት ዋዜማን ነበር ከ8ኛው ወለል የተሰኘው መሰናዷችን በወቅታዊ ሀገራዊ ጉዳዮች ላይ ቆይታ ያደርጋል በሌሎች እንግዶች ከሌሎች ረሰ ጉዳዮች ጋር እንገናኛለን ምስራት ከፈረኝ አብራችሁ ቆይቻለሁ ሰላም